ያነሳው <tompa> the secret የሚልና <of> <tompa> the circle የማሰላሰል ሰርክል አንድ ሁለተኛው ደግሞ the ኦፍ of የዝምታን ሚስጥር ብዙ ሰው ውስጥ ዝምታ መሸነፊያ ነው የሚመስለው ወይም ደግሞ ዝምታ በባህሪው ዝምታ እኛ ጥሩ ተረት ያለን ህዝቦች ስለሆን ዝም ባላፍ ዝም ባይገባም አደለ እንላለን ዝም ባላፍ መጽሐፍ ቅዱሱ ዝምታን በሕይወት ውስጥ የማሸነፊያ ጥበብ አድርጎ ይመክረናል ዝምታን ሳይለንስን ለመዝሙር መዝሙር አራት ቁጥር አራት ላይ ምን ስትናደዱ ወይም ስትቆጡ ኃጢአትን ምን አትበሉ አትስሩ ቀጥሎ ይልቅስ ጸጥ ዝም በሉ በመኝታችሁ ላይ ሁናችሁ አሰላስሉ ይላል አሰላስሉ ስለ አንገርና ስለ ፊር ቀድሜ ያስተምር ያለው ስለ ሜዲቴሽን አስተምር ያለው አሁን እዛ መዝሙር አራት ቁጥር አራት ላይ ስላለው ስለ ሳይለንስ ነው የማስተምራቸው ደ ሴክሬት ኦፍ ሳይለንስ ወይም የዝምታ ውስጥ ያለ የአሸናፊነት ሚስጥር እንዳልኳቸው እኛ ዝም ባላፍ ዝም ባይገባም ብቻ ሳይሆን መልካም ተረት ያለን ሌላም ሌላም ደግሞ ምሳሌዊ ንግግር አለ ለምሳሌ በለፈለፉ ባፊጠፉ ይላል አበሻ ሲጠርት ይሄ መጽሐፍ ቅዱስ ውስጥ ያለ ሀሳብ ነው በለፈለፉ በአፍ ምን ይላሉ ነው የሚለው ይጠፋሉ በሌላ ማረኛ በለፈለፉ በአፍ ይጠፉ ማለት ሰው በንግግሩ ምን ይላል ይጠፋል ማለት ነው ዝምታን የሚያበረታታ ነገር አለ ባህል ውስጥ ደግሞ መናገር ደግሞ የሚያመጣውን ጥፋት ይናገራል ይሄ መጽሐፍ ቅዱሳችን የሚደግፈው ነው ግን ሁሉ ነገር ስፍራ አለው ሁሉ ነገር ቦታ አለው ሁሉ ነገር ሊሚቴሽን አለው ግን በመናገር እንደሚመጣ ለውጥ በመናገር ነገሮች እንደሚቀየሩ በዝምታ ደግሞ ነገሮችን መለወጥ ማሸነፍ ማስተካከል ተጽዕኖ መፍጠር ትችላላቸው ሳይለንስን እንደ ዌፐን ከተጠቀማቸው ኢሳይያስ 53 ላይ ባለፈው ያነሳሁት ቃል አለ ኢሳይያስ 5 ሳ 53 ላይ ትንቢተ 53 ስለ ሳይለንስ እስፔሻሊ ትዳር ለምትመሩ ተቋም ለምትመሩ ይሄ የምነግራችሁ ሚስጥር በጣም ብትጠቀሙበት ፍሩትፉል ያደረጋችኋል ቁጥር አንድ የሰማነውን ነገር ማናመነ የእግዚአብሔር ክንድ ለማን ተገለጠ በፊቱ እንደ ቡቃያ እንደ ደረቅ መሬት እንደወጣ ሳር በቀለ የሚስቡበት ወይም ግርማ የለውም እንወደውም የሚያደርግ መልክ አልነበረውም በሰዎች የተናቀ የተጠላ የህማም ሰው ስቃይ ያልተለየው ነበር ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር እኛም አላከበር ነውም በእርግጥ እርሱ ደዊያችንን ወሰደ ህመማችንን ተሸከመ እኛ ግን በእግዚአብሔር እንደተመታ እንደተቀሰፈ እንደተሰቃየም ቆጠር ነው ነገር ግን እርሱ ስለ መተላለፋችን ተወጋ ስለ በደላችን ደቀቀ በእርሱ ላይ የወደቀው ቅጣት ለእኛ ሰላምን አመጣለን በእርሱም ቁስል እኛ ተፈወስን እኛ ሁላችን እንደ በገዎች ተቅበዝ ብዘን ጠፋን እያንዳንዳችን በየመንገዳችን ነጎድን እግዚአብሔርም የሁላችንም በደል በእርሱ ላይ ጫ ነው። ተጨነቀ ተሰቃየ ነገር ግን አፉን አልከፈተም እንደ ጥቦት ለእርድ ተነዳ በሸላቶች ፊት ዝም እንደሚል በግ አፉን አልከፈተም ይላል ሳይለንስ አልከፈተም በማስጨነቅና በፍር ተወገደ ስለ ህዝቤ ኃጢአት ተመጥቶ ከህያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል በጣም ኢየሱስ ህይወት ውስጥ ኢየሱስ ህይወት ውስጥ ስለ ሳይለንስ ስለ ዝምታ ነብዩ በትንቢቱ የተናገረውን ይህንኑ ሐዋርያቶቹ ሲጽፉ ወንጌል ላይ ታገኙታላችሁ ካፉ ክፉ ቃል እንኳን ምን አላለም ይላል አልወጣም? በሸላቶች ፊት ዝም እንደሚል በግ ምን አለ ነው የሚለው ጸጥ አለ ወገኖቼ ኢየሱስ ጌተሰማኔ ሂዶ? የኔ ፈቃድ አይሁን አባቶ ያንተ ፈቃድ ይሁን ካለ በኋላ የእግዚአብሔር ፈቃድ በሕይወቱ ላይ መከናወን ሲጀምር የእግዚአብሔር ፈቃድ በሕይወቱ ላይ መገለስ ሲጀምር ያ ፈቃድ ምናልባት የሚያሳምም ነው የሚያሰቅል ነው የሚያስለቅስ ነው የሚያስጮ ነው የሚያናገር ነው ከምሬት የነሳ የሚያስረግም ነው ያ እግዚአብሔር ፈቃድ በህይወቱ ላይ ወርካውት ማረግ መስራት መገለጥ ወደ መፈጸም ሲመጣ ኢየሱስ አንድ ነገር ነው ያደረገው በሸላቶች ፊት ዝም እንደሚል ጥቦት አፉን ምን አላለም አልከፈተም ሊሰንቶሜ ኢየሱስ ነገርን ፈጽሞ የጨረሰው በሳይለንስ ነው በጸጥታ ነው በዝምታ ነው ነገርን ሁሉ በመስቀል ላይ አለቆችን ስልጣናትን ኃይላትን ሞትን ራሱ በሞቱ የገደለው በዝምታ ነው ለዚህ ነው አሁን ሰው ያዕቆብ ሲመክር እንደዚህ ያለ ያዕቆብ ምዕራፍ አንድ ቁጥር 19 ለመናገር የዘገያችሁ ለመስማት ደግሞ ምን ያላችሁ ሁኑ አለ የፈጠናችሁ ሁኑ በጣም መፍጠን ያለበት ሁሌም ከአፍ ይልቅ ጆሮ ነው ሊሰን በምትኖሩበት ማህበረሰብ በምትሰሩበት በቸርች ስትመጡ ከምላስ ይልቅ መፍጠን ያለበት ምንድን ነው ጆሮ ነው መስማት ነው መቅደም ያለበት ለዚህ ነው ለመስማት የፈጠነ ለመናገር ደግሞ ምን ያላችሁ የዘገያችሁ ሰዎች ሁኑ ምን ሊያመጣብህ ይችላል ይሄ ፕሪንስፕል ቢለዋወጥ መስማትን ሁለተኛ አድርገ መናገርን ብታስቀድም ስንፍናንና የሚያጠፋህን ነገር መንገድ ላይ ታበዛለ ፕሪንስፕሉ ለመናገር የዘገየ ለመስማት ግን ምን ያልክነ የፈጠንክ ሰው ነው መሆን ያለ የሚሰማ ሰው የለም ለምን የሚከተሉት መር መስማትን መጀመሪያ መናገርን ሁለተኛ አይደለም የሚከተሉት መር በእያንዳንዱ የህይወት መስመራቸው ላይ መናገር መጀመሪያ ስለሆነ መስማት ሁለተኛ ስለሆነ እንደውም መስማትን ሁለተኛ ያደረጉ ጥቂቶች ናቸው ጭራሽ የአሁኑ ትውልድ ደግሞ ለመስማትም ደንቁሯል ጭራሽ አይሰማም ግን ብዙ ያወራል መንፈሳዊ ፕሪንስፕሉ መስማት መጀመሪያ መናገር ሁለተኛ ነው ለዛ ነው በተዳር ህይወት በቤተ ክርስቲያን ህይወት በቸርች ህይወት ከቃሉ ጋር ባለ ከእግዚአብሔር ጋር ባለ ጉዳይ በእያንዳንዱ የህይወት ግንኙነት ውስጥ የመጀመሪያ መስማት ቀጥሎ መናገርን አስቀምጥ ለምን ሳይለንስ በባህሪው ይጠብቃል። ኢየሱስ በዝምታ ውስጥ ነው ሥራውን ፈጽሞ የጨረሰው የእግዚአብሔር ዓላማ የእግዚአብሔር አጀንዳ የእግዚአብሔር ሀሳብ የእግዚአብሔር ፈቃድ በህይወቱ ላይ መከናወን ሲጀምር እዩኝ ብለ አትጩ ወሬ ነጋሪ አያስፈልግህ ወሬ ነጋሪ እንደውም ወጥምር ሊሆንብህ ይችላል ወሬ ነጋሪ መንገድን ሊዘጉብህ ይችላሉ ወሬ ነጋሪ ነገ በነፃነት እንዳትመላለስ ሊያደርግ ይችላል የሚጠቅመው አሰራር ነገር በህይወት እንደ እግዚአብሔር ፕላን እየሄደ ከሆነ ዝምታ ነው ጥሩ ጸጥታ ወገኖች ሳይለንስ ውስጡ የማሸነፍ አቅም አለው እንደዚህ ቤልንገር ወሬኛ ሰዎችን ዝም በሏቸው ስትመልሱላቸው ነው ሀይል የሚያገኙት ዝም በሏቸው ማሸነፍ ትጀምራላቸው ቁጣ ካለ ዙሪያ ቢሮ የሚቆጣ ሀይለኛ ሰው ካለ እሱ ሲቆጣ ዝም በል በዝምታ ውስጥ ታሸንፈዋለ በሰዎች መካከል ባለ ጥል ክርክር ጥላቻ ቢመጣ በመካከል ላለ ብጥብጥ በመመላለስ ጊዜህን አታባክን በመመላለስ አትባክን በመመላለስ ከመንፈሳዊ ታርጌትህና አጀንዳ አትውጣ መመላለስ ያወጣሃል ከመንፈስ አለም ሳይለንስ ግን የሚነሳብህን ውጫዊ ድምፅ ሁሉ መግደያ ዌፐን ነው ሳይለንስ ሳይለንስ በውጫዊ ዓለም ያሉ ድምፆችን ሁሉ እናንተ ውስጥ እንዳይገቡ እናንተ በውስጠኛው ማንነታችሁን ሳትለቁ እንድትቀጥሉ የማድረግ ጉልበት አለው ኢየሱስን አይታችሁት ከሆነ ያ ሁሉ መከራ ያ ሁሉ ቻሌንጅ ያ ሁሉ ፕሮብሌም እየደረሰበት እርሱ ግን በውስጡ የሚሰሩትን አያውቁምና በላቸው ነው የሚለው ይቅር በላቸው ኔቸሩን አለቀቀም ይቅርባይነቱን አለቀቀም የነሱ ውጫዊ ነገር እርሱንም ወደ ውጫዊ አምጥቶ ተራጋሚ ተናዳጅ ጥፋት የሚጠራ አላደረገው ሳይለንስ ውስጥ ስትመጡ ውጫዊ የሆነው ድምፅ ይሞታል ውጫዊ የሆነውን ድምፅ ማሸነፍ ከፈለጋችሁ ዝም በሉ ጴጥሮስ አንዲያ ጴጥሮስ ምራፍ 3 ቁጥር 10 ላይ ምን አለ አሁን ጊዜው በጣም እንድትናገሩ የሚያደርግ አየር አለ አለ በቃ ዝም ትላለ እስኪ ወጣ ብለ ስለ በል ስለ ፖለቲካ በል ስለ ሆነ ነገር በል በል ምላስ የሚበላ ነገር አለ አለ የሚበላ ነገር አለ ዝም የማያሰኝ ነገር አለ ሰዎችም መተዋጠገብ ሞልተው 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 ቀጥለው በል ነው መጨረሻው አደለ ከዛ ሳታቀው ጀበና ቡና ላይ ያገኘው ሰው ላይ አንተም ትላለ ትላለ የምናውቀው ነገር የለም እንዲህ ምላስ በበዛበት ዘመን መልካምን ቀን እንድታዩ ከወደዳችሁ ይሄን መር ተከተሉ ሳይለንስ አሜን ዝምታ እንደ መንፈሳዊ ሰው እመመክራችሁ በምንም ነገር ጉዳይ የመጀመሪያ መስማትን መናገርን ሁለተኛ ማድረግ እንደ መንፈሳዊ ሰው የምመክራችሁ በጦርነት በብጥብጥ እናንተን ወደ መጥፎ ሁኔታ የሚከቱ ሲቾሽን መካከል ስትገኙ የመጀመሪያ ምርጫቸው ዝምታ ይሁን በዝምታ ውስጥ የሚሸነፍ ውጫዊ የሆነ አጋንንታዊ ግፊት ስላለ ዝምታ ያሸንፈዋል የእግዚአብሔር ፐርፐዝ የእግዚአብሔር አጀንዳ የእግዚአብሔር እቅድ የእግዚአብሔር ሀሳብ በህይወታችሁ ላይ እየሰራ ከሆነ ዝም በሉ ለጨለማው አትመልሱ ለአጋንንትም አትመልሱ ለክፉ አትመልሱለት በዝምታ ውስጥ ነገራችሁን ፈጽሙ በዝምታ ውስጥ መስራት ልመዱ በዝምታ ውስጥ መሰብሰብ ልመዱ በዝምታ ውስጥ ወገኖቼ አላማችሁን ማድረግ ልመዱ የብዙ ሰው ትላልቅ እቅድ ትላልቅ ህልም ትላልቅ አጀንዳ ስለሚለፈልፉ ነው አየሩ ላይ የሚጨነግፈው በዝምታ መስራት ልመዱ በዝምታ እንዲሆን ልመዱ። ነገራችሁ በጸጥታና በዝምታ በመካከል ፋንክሽን እንዲያደርግ ልመዱ ቁጥር ስም በመጨረሻ ሁላችሁ በአንድ ሀሳብ ተስማሙር ተሳሰቡ እንደ ወንድማማሽ ተዋደዱ ርኅሮዎችና ትሑታን ሆኑ ክፉውን በክፉ ወይም ስድብን በስድብ ፈንታ አትመልሱ በዚህ ፈንታ ባርኩ ምክንያቱም የተጠራችሁት ምክንያቱም እናንተ የተጠራችሁት እነዚህ ያሉትን ነገሮች አድርጋችሁ በረከትን ለመውረስ ነው ስለዚህ ህይወትን የሚወድ መልካም ቀኖችን ሊያይ የሚፈልግ ምላሱን ከክፉ ከንፈሮቹን ከተንኮል ከመናገር ይከልክል ከክፉ ይራቅ መልካምን ያድርግ ሰላምን ይፈልግ ይከተላትም ሕይወትን የሚወድ መልካም ቀኖችን ሊያይ የሚፈልግ ምላሱን ከክፉ ከንፈሮቹን ከተንኮል ከመናገር ይከልክል አሁን ልድገምላችሁ ሕይወትን የሚወድ መልካም ቀኖችን ሊያይ የሚፈልግ ሰው ሚስጥሩ ሳይለንስ ነው ዝምታ ነው መልካም ቀኖች ለማየት ህይወትን የመረጠ ሰው አይለፈልፍም ለምን የምትለፈልፉት ብዙ የሚያጠፋችው ይሆናል ለዛ ነው በብዙ ንግግር መካከል ስተት ምን አይልም አለ መጽሐፍ አይጠፋም አለ ያቆ ምላስ በሰውነት መካከል ካሉ ብልቶች በጣም ደካማ አለ ግን ሰውነትን በሙሉ ምንትላለች ታረክሳለች ሰውነትን በሙሉ የትውልድን ሩጫ ምን ትላለች አለ ታቃጥላለች ለዛ ነው መዝሙረኛው ላንደ በቴ ጠባቂ ምንበልልኝ ያለው አቁምልኝ ሳይለንስ በጸጥታ ስሩ በጸጥታ እደጉ በጸጥታ ወታችሁ ግቡ ትዳራችሁ መካከል ዝምታን እንደ ዌፐን ውሰዱት የምትፈልጓቸው ለውጦች እንዲመጡ መናገር መጮ ብቻ አይደለም ዝም ማለትንም መወቁ ይህንን ቃል ላሳያችሁ መክብ ሶስት ላይ ለሁሉ ነገር ጊዜ አለሁ ከሰማይ በታች ለሚከናወን ለማንኛውም ወቅት አለው ለመውለድ ጊዜ አለው ለመሞት ጊዜ አለው ለመትከል ጊዜ አለው ለመንቀል ጊዜ አለው ለመግደል ጊዜ አለው ለማዳን ጊዜ አለው ለማፍረስ ጊዜ አለው ለመገንባት ጊዜ አለው ለማልቀስ ጊዜ አለው ለመሳቅ ጊዜ አለው ለሀዘን ጊዜ አለው ለጭፈራ ጊዜ አለው ድንጋይ ለመጣል ጊዜ አለው ድንጋይ ለመሰብሰብ ጊዜ አለው ለመተቃቀፍ ጊዜ አለው ለመለያየት ጊዜ አለው ለመግደል ጊዜ አለው ለመተው ጊዜ አለው ለማስቀመጥ ጊዜ አለው አንስቶ ለመጣል ጊዜ አለው ለመቅደድ ጊዜ አለው ቀ ለዝምታ ጊዜ አለው ለመናገርም ምናለው አለው ጊዜ አለው ለመውለድ ጊዜ አለው ለመውደድ ጊዜ አለው ለመጥላት ጊዜ አለው ለጦርነት ጊዜ አለው ለሰላም ጊዜ አለው ይላል ቁጥር ስምንት ለዝምታ ምን አለው ነው የሚለው ጊዜ አለው ለመናገርም ምን አለው ጊዜ አለው ከመናገራችሁ በፊት ንግግራችሁ ዋጋ እንዳለው ከመናገራችሁ በፊት ንግግራችሁ እንደሚለውጥ ከመናገራችሁ በፊት ለንግግራችሁ ሰዎች ቫሊዩ የሚሰጧችሁ ብቻ ከሆነ ነው መናገር ያለባቸው ንግግራችሁ ወደ መጥፎ የሚወስድ ከሆነ ንግግራችሁ በመካከላቸው ቫሊዩ ከለለው ንግግራችሁ ተናገረ ለመባል ብቻ ከሆነ አትድከም ሳትናገር ዝም ዋጠው ለዛ ነው መክበብ የሚናገረው ለመናገር ጊዜ ያለው ዝም ለማለትም ምናለው ጊዜ ያለው ሰዎችን ለማስተካከል ሰዎችን ለማረም ሰዎችን ለመለወጥ ትዳር መካከል የሚፈጠሩ ችግሮችን አሁን እዚህ ጋር ችግር ሲፈጠር እዛው መናገር ተሸናፊነትን ያመጣል እና ከሲስተሙ ውጭ በሆናችሁ ደቂቃ መናገር ልመዱ ለዛ ነው የመናገርን ጊዜ ወቁት የዝምታን ጊዜ ወቁት ዝምታን አደለም የህይወት ጉልበት አድርገው የሚቆጥሩት መናገር በቅ ለዚህ ነው መጽሐፍ ቅዱሳችሁ ለመናገር ምን አለው ጊዜ አለው ጸጥታን የህይወታችሁ ኃይል አቅም አድርጋችሁ መያዝ ያለባችሁ መክበብ ለመናገር ጊዜ አለው ለመስማት ምን አለው ጊዜ አለው ለጸጥታ ጊዜ አለው ይሄን ልመዱት ለመስማት ለመናገር ለንግግር ምን አለው ጊዜ አለው በሕይወታችሁ ውስጥ በዋናነት ቤተሰብ ስትመሩ ተቋም ስትመሩ እግዚአብሔር ደግሞ በጸጋ ጥሪ ሰጥቷችሁ ደግሞ ቸርችን የምትመሩ ከሆነ ብዙ ከመናገር በላይ ጸጥታን ዝምታን መጠቀም ያደርጉት አሸናፊ እየሆናችሁ ትመጣላችሁ በምትንቀሳቀሱበት እንቅስቃሴ በመልካምም ወር አለ በጠላቻም ወር አለ ይህን ሁሉ እያስተማርክ ይህን ሁሉ እየደከምክ በመልካም ስላንተ የሚያወሩ ሰዎች አሉ በክፉ የሚያወሩ ባል በክፉ ለሚያወራውም በመልካም ለሚያወሩትም አትመልሱ በጸጥታ መንገዳችሁን ቀጥሉ ምክንያቱም ማውራስ ጀምሮ በክፉም ይሁን በመልካም መሸነፍ ትጀምራላችሁ መቆም ትጀምራላችሁ ሩጫችሁንና ዓላማችሁን ማድረግ ታቆማላችሁ ለዛ ነው ኢየሱስ አድርገው እስኪጨርሱ ድረስ እስከ ሞት ድረስ እስከ መጨረሻዋ ሰከንድ ድረስ በሸላቶች ፊት ዝም እንደሚል በግ አፉን ምን አላለን አልከፈተም የእግዚአብሔርን ፈቃድና ሀሳብ በጸጥታ ሰራው ሥራችሁን በጸጥታ በዝምታ ብትደራጅም ብሰራም ብታገለግልም ብታደርግም ጸጥታን ልመዱት ማርቆስ ምራፍ አንድ ቁጥር አርባ እንደዚህ ይላል አንድ ለምጻም ወደ ኢየሱስ ቀርቦ በፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለው ንጻ አለው እርሱም ወዲያው ከለምጹ ነጻ ተፈወሰም 43 ኢየሱስም ሰውየውን አጥብቆ በማስጠንቀቅ እንዲህ ሲል አሰናበተው ለማንም አንድም ነገር እንኳ እንዳትናገር ተጠንቀቀ ነገር ግን ምስክር እንዲሆንላቸው ሂደ ራስን ለካህን አሳይ ስለ ስለመንጻት ሙሴ ያዘዘውን መስዋዕት አቅርብ አለው ሰውየው ግን በሄደበት ሁሉ ነገሩን በሰፊው አወራ ወሬውም ወሬውንም አሰራጨ በዚህ ምክንያት ኢየሱስ ወደ ማንኛውም ከተማ በግልጽ መግባት አልተቻለውም ከዚህ የተነሳ ከከተማ ውጭ በሚገኙ ስፍራ ቦታዎች መኖር ጀመረ ይላል ይሄ ቃል ብዙ ቦታ ውስጥ አለ ኢየሱስ ይፈውስና አትናገር ይላል ለምሳሌ ወደ መቃብር ውስጥ የሚኖረውን ሰው የግር ብረት የታሰረውን ጠርቶ ፈወሰው አደለ ከዛ ቀጥሎ ምን አለው ሂደ ወደ ከተማ ገብተ እግዚአብሔር ያደረገልህም እንበል ንገራቸው አውር አለው ኢየሱስ ወደ አንድ ከተማ በር ላይ ሊገባ ሲል አንድ ለምጻም ሰው አገኘ ፈወሰው ሙሴ ያዘዘውን ሂደ አድርግ ግን ያደረኩልን ነገር ለማንም ሰው ምን አትበል አትናገር ያውም ሲናገረው ምንድን ነው የሚለው አጥብቆ ምን አለው ነው የሚለው አዘዘው ጠበቅ አድርጎ እንዳትናገር ለምን ጨለማው ያንን ድምፅ ከያዘ ሂዶ ሰውየው የሚያወረው ድምፅ ጨለማው ላይ አየሩ ላይ ምሪቱ ላይ መንቀሳቀስ ሲጀምር ጨለማው ሰዎችን አነሳስቶ ወደ ከተሞች እንዳይገባ እንደሚከለክለው ያውቃል። ለዛ ነው ኢየሱስ በስውር ሂደ ለካህን አሳይ ሙሴ ያዘዘውን መስዋዕት ብቻ አድርግ ሌላ ነገር እንዳታደርግ አለው ግን እዚህ አሁን ያነበብኩላችሁ ክፍል ላይ ምን ይላል ሰውየው ግን በሰፊው ነው ያሰራጨው በጣም ሰፋ አድርጎ ማርቆስ ሲናገር በሰፊው በየከተማው እየሄደ አወራ ቀጥሎ ምን ሆነ ሲባል ኢየሱስ በግልጽ ወደ ከተሞች ገብቶ እንዳያገለግል በር ተዘጋበት አንድን የተፈወሰው ብዙ ሰዎች እንዳይፈወሱ ብዙ ሰዎች ታምር እንዳይሆንላቸው ብዙ ሰዎች ድንቅ እንዳይሆንላቸው ብዙ ሙታን እንዳይነሱ የብዙዎችን ፈውስ ዘጋ መዝጋቱ አይደለም በግልጽ ወደ ከተሞች ራሱ ገብቶ ማገልገል ስላልቻለ ከከተማ ውጭ ጌታ ራሱ መኖር ጀመረ በዚህ ሰው ምክንያት ለመናገር ምን አለው ለዝምታ ምን አለው ጊዜ አለው ሳይለንስ ጠላቶችን የማሸነፊ ኃይል ነው ሳይለንስ በውስጠኛው ጉልበት እንድትሄዱ ያደርጋቸዋል ሳይለንስ ተቃዋሚም ደጋፊውም የሚያወራው ነገር በመንገዳችሁ ላይ ኢምፓክት እንዳያደርግ ያደርጋቸዋል ሳይለንስ ሩጫችሁን ለመጨረስ ይጠቅማቸዋል ሳይለንስ ወገኖቼ ጨለማው በእናንተ ረለምና መንገድ ጉልበት እያጣ እንዲሄድ ታደርጉታላቸው። ሰዎች መጥተው በክፉ በመልካም መንገዳችሁ ላይ ሲመጡ የማሸነፊያው ኃይል አለመመለስ ብቻ ነው ይህን ተለማመዱ ሳይለንስ መልካምን ቀልያ የሚወድ አፉን ከክፉ ምላሱን ከሽንገላ ምን ይበል ይከልክል ዝም በሉ የሚሆነው ይሆናል የሚደረገው ይደረጋል በሁሉ ነገር ጉዳይ ላይ ሰማይ አለ አሜን እግዚአብሔር አለ እኛ ጮኸን አውርተ ለፍልፈ የምታመጣው ነገር የለም ጥፋትን ካልሆነ በመንገድ ላይ የምትፈጥረው በጸጥታ ዝም ብለህ ሂድ ዩኒቨርሱን የሚቆጣጠር እግዚአብሔር አለ ኔሽኖችን የሚቆጣጠር እግዚአብሔር አለ አገራትን የሚቆጣጠር ማን አለ እግዚአብሔር አለ የሚያነሳ የሚጠል እግዚአብሔር አለ የሚፈርድ እግዚአብሔር አለ የሚበቀል ማን አለ እግዚአብሔር አለ